Malcolm X video. Bitiyor. Facebook, Instagram. Bizi terbiye etmişsin. Ya geliyor. İtiraf edeceksin. Bakın ne geliyor. Bismillahirrahmanirrahim. Elhamdülillahi rabbil alamin ve salatu vesselamu ala rasulillah ve ba'd. İnna lillahi ve inna ileyhi raciun. Thumma inna lillahi ve inna ileyhi raciun. Zare talak undumachinin Muhammed Awwal salahına attalal. Allah subhanahu ve ta'ala imaraw. Allah izanillet. Allah cenneti adırgav. Allah tawbaun tawbatun. Allah subhanahu ve ta'ala yikabalav. Allah subhanahu ve ta'ala indi haynet baroçun rasaçav talavutav. Leylaun yemmilavutu indi haynet mirtoçun. Allah subhanahu ve ta'ala buzoçun fatroal. Kennezi kemirtoçu mahakkal. ወንድማችን ኡስታዝ መሐመድ አወል ሳላ በጣም ታላቅ ሰው የነበረ ከነበረበት ከዛ ህይወት ውስጥ ወጥቶ ትናንትና ያበላሸውትን ትናንትና የሰራሁትን ቀይራለሁ ይሄ ድምጼ ለፈሳድ አይውልም አላህን ሱብሃነሁ ወተዓላ ለማስተዋወስ እሱን ለመዘከር እንጂ ለሌላ በጭራሽ አይሆንም ብሎ ከዛን ጊዜ ጀምሮ እነተኛ ተውበት አድርጎ ወደ አላህ ሱብሃነሁ ወተዓላ የተመለሰ ያአላህ ሱብሃነሁ ወተዓላ ባሪያ ነው ሁላችንም እናውቀዋለን መሐመድ አወልን ምናልባት ሳሩ ቅጠሉ ሁሉ ያውቀዋል ለብዙዎች የሂዳያ ሰበብ የሆነ ሰው ነው አላህ ሱብሃነሁ ወተዓላ ይማረው አላህ ይዘንለት ነገ ሁላችንም እሱ ወደ ሄደበት እንሄዳለን ይሄ ሰውዬ ሷሊህ ነበር ሙተዋዲዕ ነበር ከሰዎች ጋር ተግባቢ ትሁት ሰው ነበር እንደው እኔ ማስተዋውሰው የዛሬ 10 ምናምን አመት ይሁን ከዛም በፊት እንዳሁኑ ነሺዳ ማውጣት እንጉርጉሮ ማለት ሳይጀምር በፊት መስጊድ ላይ እዕቲካፍ ብሎ ሸጎሌ መስጊድ መጥቶ ብቻውን ኩርምት ብሎ ጥያቄ ያለኝ አንዳንድ ነገር ሲለው ማስተዋውሰው ከዛ በኋላ ግን ዛሬ የብዙዎችን ህይወት ለውጧል ብዙ ወጣቶች ከነበሩበት ፈሳድ በሱ ተመልሷል የብዙ ወንዶችን የብዙ ሴቶችን የብዙ አባቶች እናቶችን ህይወት የለወጠ ሰው ነው ዱንያ ሳምረው በዘፈኑ በጭፈራው ብዙ ማግኘት ይችል ነበር ነገር ግን አበደን አላደርገውም ከዛሬ ጀምሮ ለአላህ ብዬ ተመልሻለሁ ብሎ ይሄው ኢስቲቃማውን ይዞ እስካሁን ድረስ ቀጥሏል አላህ ሱብሃነሁ ወተዓላ ጋር ዛሬ ተገናኝቷል اللهم اغفر له وارحمه وعافه واعف عنه واكرم نزله ووسع مدخله واغسله بالماء والثلج والبرد ونكيه كما ينكى الثوب الابيض من الدنس اللهم ابدله دارا خيرا من داره واهلا خيرا من اهله اللهم قيه عذاب النار وعذاب القبر الله يا رب ان نمسكرالن ان يا بدنيا لا يا الله مسكروشنن يي سو دنا سوالي سو نبر بلن مسكرنال الله مسكرلت يا رب الله مارو الله زنلت وندموچه زاري منالبات وندماچنن محمدن شنيتنال ነገ ደግሞ ሁላችንም እንሄዳለን ሞት ለማንም አይቀርም ወማ ጀአልና ሊበሸር ሚን ቀብልከል ኹልድ አፈኢሚተ ፈሁሙል ኻሊዱን ይላል አላህ ለማንም ሰው በምድር ላይ ዘላለማዊነትን አልሰጠነውም ይላል አላህ ዘላለማዊነት የማን ነው የአላህ ሱብሃነሁ ወተዓላ ነው እማይሞተው ብቸኛው የሆነው ጌታ አላህ ነው አለዚ ሁወል ሐይ አለዚ ላ የሙት አላህ ሱብሃነሁ ወተዓላ ብቻ ነው ሁሉም ይሞታል ሁሉም ይጓዛል አንተ ብትሞት ጠላቶች ይቀራሉ ወይ ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም አንስቶላቸው ኩሉ ነፍሲን ዛኢቀቱል መውት ይላል እያንዳንዷ ነፍስ ሞትን ትቀምሳለች ይላል አላህ ሱብሃነሁ ወተዓላ የኛ አጀል መቼ እንደሆነ አናውቀውም ነገ እንሙት ከነገ ወዲያ እንሙት ምናውቀው ነገር የለም ኡድኺለል ጀና ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታኡል ጉሩር ተመልከቱ ኩሉ ነፍሲን ዛኢቀቱል መውት እያንዳንዷ ነፍስ ሞትን ትቀምሳለች እማት ሞት ነፍስ በምድር ላይ የለችም በምድር ላይ ቋሚው ዘላለማዊው አላህ ነው
كل من عليها فان ويبقى وجه ربك ذي الجلال والإكرام هلو ميموتال هلو ميتفال يا يكبر يا غرما بالبيت فيتي الله الله سبحانه وتعالى السوس يقرب لونه الله ياسكمته ሁላችንም ወደዛ እናልፋለን ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጅ ሲሞት ኢዛ ማተ ኢብኑ አደም እንቀጣ አመሉሁ ኢላ ሚን ሰላሲን ነው የሚሉት የሰው ልጅ ሲሞት ስራው በሙሉ ይቋረጣል ሶስት ነገሮች ሲቀሩ ብሏል አንደኛው ሰደቀቱን ጃሪያ ነው ያሉት የማቋርጥ ሰደቃ ቀጣይነት ያለው ሰደቃ አንዱ ነው ሁለተኛው አወለዱን ሷሊህ يدعو له ዱዓ የሚያደርግለት ሷሊህ ልጅ የወለደ እንደሆነ ነው የተባለው ሶስተኛው ደግሞ ምንድነው ነው የተባለው አው ዒልሙ ይንተፈዑ ቢሂ ጠቃሚ ዕውቀት ትቶ ያለፈ ሰው ነው ተብሏል ይሄ ወንድማችን ጠቃሚ ከመባለው ዕውቀት ከትልልቅ መልእክቶች መካከል ትልቁን መልእክት ስለ ቂያማ ስለ አኺራ ስለ ተውባ ስለ ብዙ ነገር ነግሮናል በንጉርጉሮ በድምጽ በጥሩ ድምጽ የሚመጣ ነገር የብዙዎችን ቀልብ ይሰርቃል ብዙዎችን ይመልሳል ይሄ ለሱ ትልቅ ሰደቀተ ጃሪያ ነው አላህ ይቀበለው አላህ Subhanahu wa ta'ala في ميزان حسناتي يصافለት አላህ Subhanahu wa ta'ala እኛም የምንመከር በሱ ያድርገን በሱ ምክሮች የምንመከር አላህ ያድርገን ወንድሞቼ ታዲያ ዛሬ ምናልባት ወጡ ይሄ ገመገሙን እንዲያጸዳ እንዲያጸዳ ይሄ መልክ ተሰራ ያው እንግዲህ መልክቶች ብዙ መልክቶች አሉ ወንድማችን ኡስታዝ መሐመድ አወል ሷላ ኡስታዝ ነው ምንለው ኡስታዝ ማለት የግድ ኪታብ የሚያቀር አይደለም ለሰዎች መልክት የሚያደርስ ሰዎችን በተለያየ መንገድ የሚያስተምረው ሁሉ ኡስታዝ ይባላል ኡስታዝ መሐመድ አወል ሷላ አምስት ልጆች አሉት የአምስት ልጆች አባት ነው ስድስት ነው ስድስት ልጆች ናቸው አራት ልጆች እዚህ አሉ ሁለት አገር ውጭ ሁለት ልጆች ውጭ አገር አሉ ስድስት ልጆች አሉት መሐመድ አወል ሷላ እንግዲህ አልፈዋል ትናንትና ይንከባከባቸው ይጦራቸው የነበረው እሱ ነው ዛሬ እነዚህ ልጆች በተለይ አካለ መጠን ያልደረሱት የቲሞች ሆነዋል እነዚህን ማሳደግ እነዚህን የሱን ልጆች መቀበልና እነሱን መንከባከብ የሁላችንም ግዴታ ነው በስሙ የተከፈተ በሁለት ነው በሶስት ሰዎች ስም የተከፈተ አካውንት አለ ምናልባት ዛውያ ላይ አፍሪካ ላይ ቢላል ሳተላይት ሌሎችም ላይ ያነሷቸዋል እዛ ላይም አይታችሁ ከቤተሰብም ጠይቃችሁ መርዳት ያለባችሁን ነገር በዚሁ አጋጣሚ እንድትረዱ አደራ አላለሁ አንዲህ አይነት ሰዎች ድሮ ታስታውሳላችሁ አንድ ዘፋኝ ምን ያህል ሀብታም እንደሆነ ብዙ አልበሞችን ብዙ ክሊፖችን ሽጦ ሀያቱን ይቀየራል ብዙ ነገር መሐመድ አወል ግን አናሺዶችን አውጥቶ ዛሬ ቢያወጣ ነገ ሰው በፍላሽ ተቀባብሎት ምንም ነገር እንደሌለ እናውቃለን በነሺዳው ዓለም በዚህ በኩል ያለውን የብዙዎችን ቅስም የሚሰብር ነገር ነው ያለው ብዙ ሰዎች ለመስራት ብዙ አስተማሪ ነገር ለማድረግ ያስባሉ ግን ሳይሳካላቸው እየቀረ ብዙዎቹ እቤታቸው ገብቶ የተቸገሩትን እናውቃለን ታቃላችሁ አይደለም መሐመድ አወል ገንዘብ ያለው ሰው አይደለም በመሰረቱ ይህንን ሰው እሱ ካለፈ በኋላ እሱን እንወደዋለን እሱን እናፈጥራለን ስራዎቹን እናደንቃለን የሚል ሰዎች ለቤተሰቦቹ ለልጆቹ መጦሪያ መንከባከቢያ የሚሆን ነገር ሁላችንም ተረባርበን እናግዘው ይገባል አካውንቱ ላይ በተከፈተው አካውንት እንደዚሁም ደግሞ እዛው ቤት አካባቢ ኡስታዝ ኑሩ የሚሰጧችሁ መመሪያዎች ይኖራሉ ያን ተከትላችሁ እንድትሄዱ ነው እግረ መንገድ ደግሞ እዚህ ቦታ ላይ ይሄ የኮልፌ መቃብር ታያላችሁ ይሄ ምን አልባ ስንተኛ ዙር እንደሆነ አላውቅም ስድስተኛ ዙር ነው እየተመለሰ ላይ እየደረሰ እየተመለሰ ያለ አምስተኛ ዙር ነው መቀበሪያ ቦታ ጠፍቷል ዛፎች በቅለው እንዳለ ቀብሩን ይዘውታል የሰው ጉልበት ይፈልጋል ይሄን ቦታ የነገ ቤታችን ነው ይህንን የማጽዳት ይህንን የመንከባከብ እዚህ ላይ ገንዘባችንን ኢንቨስት የቻለ ሰው በጉልበቱ ያልቻለ ደግሞ ገንዘቡን በማውጣት ጉልበት ባላቸው ሰዎች በማሽን መሳሪያ በመግዛት ይህንን ግቢ ማጽዳት ይኖርብናል ታውቃላችሁ መዲና በቂ መቃብር በነቢይ ዘመን የነበረው እስካሁን ድረስ ሰዎች ይቀበሩበታል 1400 ዓመት አልፎት ማለት ነው ስርዓት ይዞ የኛ ምናልባት ይሄ የ60 የ70 ዓመት ታሪክ ያለው ቦታ ነው ምናልባት አጭር ታሪክ ነው ያለው
ሆኖም እየተቸገርን ነው ያለነውና አደራችሁን በጽፍ ባራን ጽፍ እየበቀለ ነው። አዎ ዛፎቹ እንግዲህ ዛፎቹ በጣም እየበዙ እየበቀሉ ነው። ሰው ያመጣ ቅጠል ይተክላል እንደቀልድ። እንደዚህ አይነት ትልልቅ ዛፎች እየሆኑ ያስቸገሩን ነው። ይህንንም መልእክት አደራ ነው የሚሉን። ከዚህም ባሻገር እዚህ ቦታ ላይ የሚቀብሩ አጥበው የሚከፍኑ የተለያየ ስራዎችን የሚሰሩ ወንድሞች አሉ። እነዚህንም ቢሆን አይባችንን የሚሰትሩ በየአቅጣጫው ልትንከባከቧቸው ተቃውሟቶቹን ልትደግፉ ይገባል። አላህ ሱብሓነሁ ወተዓላ ወንድማችንን መሐመድን አላህ ይዘንለት፣ አላህ ይማረው። መልእክት የሚያስተላልፉ ምናልባት ኡስታዝ ኑሩ ቱርኪ በደንብ ወይ ኡስታዝ ምናልባት ሼህ አደም ኡስታዝ አደም ፕሮፌሰር አደም አሉ ከፊት ለፊታችን ምናልባት መልእክት አላቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም። እንግዲህ ሁላችንም መሐመድን ስናውቀው እንደዋዛ አይደለምና እንደ ወንድም እንደ ጓደኛ እንደ ቤተሰብ ቀርበን ተቀራርበን እናቃለን። መሐመድን መርዳት የምትፈልጉ ደይን ያለበትን መክፈል የምትፈልጉ ሰዎች ዛሬ ጠዋት ኡስታዝ በድር ሁሴንና ኡስታዝ ኑሩ ቱርኪ በሁለት ሰው አካውንት ተከፍቷል። በሶስት ሰው አካውንት ተከፍቷል። ስለዚህ ይህንን አካውንት በሜሴጅ በመለዋወጥ እንዲሁም ደግሞ እዚህ ያለን ሰዎች አሁን ስንሄድ ቤት ላይ ሰደቃ በመደብለቅ ልጆቹን መንከባከብና ያለበትን አሁን ያለበትን መሐመድ በሐያቱ ቸግሮት እንኳን ቸግሮኛል የሚል ሰው አይደለም። አብረን ሁለታችን ልባችን እንታመማለን። ነገር ግን መሐመድ አይቃ ነው የምነግራችሁ፣ በወር ወደ 20 ሺህ ብር አካባቢ ያወጣ ነበር ለሕክምና። አንድም ቀን ይሄ ቸገረኝ ብሎ ግን ሚዲያ ላይ ወጥቶ ተናግሮ አያውቅም። ዛሬ 8 ቀን ነው ሆስፒታል የተኛው። ኦፕራሲዮን ካረገ በኋላ ማታ ለሊት አጋጣሚ ኢሻ ላይ ተንበርክኮ ይሰግድ ነበር መሐመድ። ለሊት ይሄ ያጋጠመው። ስለዚህ ሁላችንም እነዚህን ልጆችና ባለቤቱን በተለይ የማጽናናት ኃላፊነት አለብን። ቀብረን ብንበተን ይሄ ስሜት ደግመን አናገኘውምና እዚህ እየመጣ ነው ሳንቲም ደግመን አናገኘውምና በዚህ ስሜት ሁላችንም ሰደቃ መደብለቅ መቻል አለብን። አካውንቶቹም ላይ ሳንቲም እንዲገቡ ማበረታታትና ኢኒሼት ማድረግ መቻል አለብን። ኢንሻአላህ እኔ የምለው ነገር የለኝ። መሐመድን አላህ ይማረው፣ አሜን። አላህ የጀነት ይበለው፣ አሜን። ተውበቱን አላህ ይቀበለው፣ አሜን። ሰዎች በተለያየ መሐመድ ሶስት ዘርፍ አለው በሐያቱ። መሐመድ ወታደር ሆኖ አገሩን አገልግሏል። ወታደር ሆኖ የሀገር አብዮታዊ ሰራዊት ሆኖ ኢትዮጵያን አገልግሏል። ከአስመራ ያገባት ሚስቱ ናት ሚሊተሪውን አውልቃ ጅዳ እንዲመጣ ያደረገችው። ከአስመራ ያገባችው ሚስቱ በአኽላቁ በባህሪው ወዳ ሳውዲ እንዲመጣ ካረገች በኋላ ከዛ በኋላ ደግሞ ይሄንን የዘፈን ስራ ውስጥ ገብቷል መሐመድ። ከዛ በኋላ ደግሞ ወደዚህ መጥቶ የተለያየ ነገሮችን እየሰራ መስገጃሽ ላይ ታገሽ እያለ ሴቶችን እየመከረ ታሪክን እያነሳ ወደኋላ ታሪክ እየመለሰ እያስቆዘመን የነቢዩ ሰለላሁ ዐለይሂ ወሰለም ቂሷ እያወራ ሀያታችንን አድሶታል፣ ቀይሮታል። ኢስላሚክ ጥበብ ኢስላሚክ አርት ወይም ደግሞ ይሄ የጥበብ ጉዳይ መስመር እንዲይዝ የበኩሉን ነገር አድርጓል። ጨዋ ሆኖ ሙዚቃ መዝፈን ነሽዳ ማውጣት እንደሚቻል መሐመድ አሳይቷል። መሐመድ ሁሉን ነገር እዚህ ምድር ላይ የሚችለውን ነገር አድርጓልና ሁላችንም ዱዓ እናድርግለት፣ ማድረግ የሚገባንን ነገር እናድርግ። ኢንሻአላህ። ሰላም አለይኩም። ፎት Malcolm X Video በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ።